ተመልካችና አድማጮቻችን ይህ ፕራይም ሚዲያ ፕራይም ሎክ ነው። ሳምንታዊው የአማርኛ ፕሮግራማችን አሁን ጀምሯል። ዛሬ ባልደረቦቼ አደ ልደት፣ ኢንጂነር ጋሻው እና አደ ብርሃኔ ናቸው። እንደተለመደው አዲስ ፊት የለም። የምንወያይባቸው ርዕሶች ዛሬ ሁለት ናቸው። አንደኛውም በትግራይ ክልል በሚደረገው እንቅስቃሴ ዙሪያ ነው የምናወራው። ብዙ አይነት እንትን ነው የሚወራው እና በሶሻል ሚዲያም በመንግስትም በግል ሚዲያም የሚወሩ ብዙ ነገሮች አሉ። ያንን እንዳስሳለን። ሁለተኛው ደግሞ የፖለቲካ ፓርቲዎች አንዳንዶቹ ከምርጫው ራሳቸውን እያገለሉ ባሉበት ጊዜ፣ ሌሎች ደግሞ የምርጫ ቅስቀሳ እንደጀመሩ እናያለን። ዛሬ ላለው እንግዲህ እሁድ ፌብርዋሪ 21 በአዲስ አበባ ሰላማዊ ሰልፍ የሚመስል ነገር የምርጫ ቅስቀሳ የሚመስል ነገር ተደርጓል። በዚህ በሁለቱ ርዕሶች ላይ ነው የምናወራው ማለት ነው። ከአደ ብርሃኔ ነው የምጀምረው። እንግዲህ አደ ብርሃኔ፣ ትግራይ ውስጥ እንግዲህ መንግስት የህግ የበላይነትን የማስከበር እንትን ካለ ከኖቨምበር ወር ጀምሮ ከሶስት ወር በላይ ነው። አሁን መንግስት ጦርነቱን እንዳሸነፈ በበላይነት እንዳሸነፈ ነው የምናገረው። ጦርነቱ አልቋል። አንዳንድ ያመለጡ ሰዎች ግን እየተፈለጉ መሆናቸውን አልደበቁም። በዚህ መሀል እንግዲህ የቀድሞ የህወሓት ሊቀመንበር ዶክተር ደብረጽዮን እና ባለፈው ሳምንት ደግሞ ጌታቸው ረዳ ድምፃቸውን እያሰሙ ነው። እስካሁን እየተዋጋን ነው። እንዲያውም ጌታቸው ረዳ በቅርቡ ታያላችሁ፣ ብዙ እርምጃ እየተወሰደ ነው፣ በቀን ከሺህ በላይ እየተገደለ ነው ይላል። እንግዲህ ሶስት ወር ሆነዋል። በቀን አንድ ሺህ ከተገደለ እንግዲህ ዘጠና ምናምን ሺህ አልቋል ማለት ነው። እና እንደዚህ ሲባል እንግዲህ ለህዝቡ የሌለ ተስፋ እየሰጠ ነው ይላል። ሌላው ደግሞ ህወሓት እንደገና እየተጠናከረ ነው ይላል። እና እንዴት ነው ይህን የሚታየው? በጠቅላላ ህወሓት ቡድን የአሸባሪ ቡድን የተመታው ያው ድባቅ የተመታው የህግ ማስከበሩ ሂደት ውስጥ ይሁን እንጂ የህዝብ በሰላማዊ መንገድ ወጥቶ ስርዓቱን እነሱን ሲያስወግድ ነው ህወሓት የተመታው። ህወሓትና ደጋፊም ሆነ አሸባሪው ዋናው ቅስማቸው የተመታው ከመሀል ከተማ ከሚያስተዳድሩት እንደ እግዚአብሔር በላይ ከሚፈሩ የሀገር ባለስልጣን፣ የሀብት ባለስልጣን የተመቱት ወደ መቀሌ ሲገቡ ነው ጠቅልለው። ሌላው የህግ ማስከበሩ ጉዳይ ላይ የሆነ ከዛ ወዲህ የሆነው የተለያየ ነገር አለ። ሆኖ አሁን እየተካሄደ ያለው መንግስትም እንደገለጸው ጦርነቱን በግልጽ አቁሞታል። ከዛ በኋላ ግን ያፈነገጡትን ሰብስቦ አሳዶ ወደ ህግ የማስመለስ አካሄድ እንዳላቆመ ወይም ደግሞ እንዳላለቀ መንግስትም ተናግሯል። በዚህ ጊዜ እንደሚታወቀው የህወሓት በሽብር የታወቀ ብዙ አመት ልምድ ያለው ከ17 ሲደመር 27 እንኳን ብንል በቂ የሽብርተኝነትና የሽብርተኝነት አለቃ ነው። በቀላሉ በአንዴ ተመቶ ሊቀር ይችላል የሚል እኔ እምነት የለኝም። ከዚህም በፊትም ተናግሬያለሁኝ። ለምን ረዥም አመት የትግል ታሪክ ያለው ነው። ረዥም አመት የአሸባሪነት ልምድ ያለው ነው። በዚህ ላይ ደግሞ የነበረው ሰንሰለት የደህንነቱን ቢባል በየቢሮ ያለው ስርዓት የኢህአዴግ ስርዓት የሚባለው 100% አልተደመሰሰም። ተደምስሶም አይደለም ለውጡ የመጣው፣ ያ ስርዓት እያለ ነው። እዛው ላይ ያንን ለማሻሻል ለውጥ ተብሎ ሪሼፍል ተደርጎ የተመጣውና ቀላል እንደማይሆን ካለው ሂደት ላይ በጣም እንረዳለን ማለት ነው። የአሸባሪ ርህራጆች በደንብ መቅረታቸው ይሄ ሁሉ ግልጽ ነው። ምንድን ነው መሆንም ያለበት ነው፣ ሊሆንም እንደሚሆን መጠበቅ ያለበት ነገር ነው። በቀላሉ እንኳንስ እንደ ህወሓት የገነነ ሀገር ያስተዳደረ ከእግዚአብሔርም በላይ ነን የሚሉ ወንበዴዎች አርፈው
በተወሰነ ወራቶች ይቀመጣሉ ወይም ደግሞ እጅ ሰጥተው ዝም ይላሉ ማለትም መጠበቅም ሞኝነት ነው እና ይቀጥላል። ግን እኔ ምንድነው እዚህ ላይ ምን ይሻላል የሚለው ነገር ነው። እነሱ ይቀጥላሉ። በዚህ ላይ ደግሞ የታወቀ ነው በተለይ በገንዘብ በጣም የተደራጁ ናቸው። ብዙ ነገር ነው ምንድነው መደረግ ያለበት ነው ይሄን ነገር እነሱን ለመቆጣጠር በርግጥ የፖለቲካ ሳይንቲስቶች ወይም ደግሞ አገር መሪዎች አብሮ ስለቆዩ ማስተዳደሩንም ብዙ ነገር ብዙ ሊያውቁ ይችላሉ። ግን እነሱም ራሳቸው ህዝቡ ራሳቸውን እንዲጠብቁ ህዝቡ የበለጠ አሁን ያገኙትን ነጻነት እንዲጠብቁ ህዝቡ ለህዝቡ የሚፈልገው ነገር ከእርዳታ ጀምሮ ከስነ ልቦና ጥገና ጀምሮ ከዚህም በፊት እየመሩት እንኳን ለራሳቸው በውስኪ ሲጫወቱ በቪዲዮ የምናየው ያመናቀው በውጭ ሀገር የተለያየ ኢንቨስትመንት ላይ የተሰማሩ ትልቅ ትላልቅ ገቢ ያላቸው ቢዝነስ ያላቸው የምናቀው ነው የባለ ስልጣኑ የጥቂቶቹ ቤተሰቦች። ግን ሰፊው ህዝብ አገር ባስተዳደሩበት ሰዓት እንኳን የውሃ ችግር፣ የመንገድ ችግር፣ የመሰረተ ልማት ችግር፣ የደህንነት ችግር እንዳልተቀረፈ የምናቀው ነው። በጣም ጥሩ። እሺ አደብራኔ ታንኪ በጣም አመሰግናለሁ። ወይ አደ ሊደታ ወደ አንቺ ያው ተመሳሳይ ጥያቄ ነው የምጠይቅሽና እርስ በርስ የሚጋጭ ወሬ እያወሩ ወሬያቸው እንግዲህ አሁን አደብራኔም እንዳለችው የሚወራውና በመሬት ላይ ያለው ሁኔታ በጣም የተለያየ ነገር ነውና የቲፒኤልኤፍ ቁመና በሚወራው ደረጃ ነው ወይ ነው አንድ እሱ ነው። ሁለተኛው ደግሞ የትግራይ ክልል ባይረጋጋ የሚጎዳው የፌደራል መንግስት ነው ህዝቡ ነው? ይሄን እስቲ ካለው ነባራዊ ሁኔታ ካለው ተጨባጭ ሁኔታ ተነስተሽ እንግዲህ የምታይሽን ብታስረጂ። እሺ ቶሌራ መሰግናለሁ። የሚስ ኢንፎርሜሽን ችግር ለሁሉም ለሀገሪቷ በጣም ከፍተኛ ጉዳት ያመጣል። እነት የሆኑ ኢንፎርሜሽን ማግኘት አለማግኘት ፕሮፖጋንዳ ነው፣ ህዝብን ያዋክባል። መረዳትም ያለባቸውን ወንድምና እህቶቻችንን እንዳይረዱም ያደርጋል። ስለዚህ እውነታዊ ያልሆነ ኢንፎርሜሽን ሁል ጊዜ ችግር ይፈጥራል፣ ተጽዕኖም ያሳድራል። እና ያ በጣም በዚህ ባለንበት ታይም በጣም ከባድ እና መጥፎ የሆነ ፕሮፓጋንዳ እና ሚስ ኢንፎርሜሽን ነው የምናየው። ያ ደግሞ ከዛ ደግሞ ባለፈ እውነት ትክክለኛ ኢንፎርሜሽን ባለማሳጭ እርዳታም የሚያስፈልገው ወይም ደግሞ እውነቱም የሆነውንም ኢንፎርሜሽን በስነ ስርዓት ህዝቡ እንዳይረዳ ይጋረደዋል። ስለዚህ የእውነትን ያልሆኑ ኢንፎርሜሽን በመናገር ወይም ደግሞ እርዳታ ያስፈልጋል ተብሎ ገንዘብ እየተሰበሰበ ከዛ ገንዘቡን ደግሞ ለፕሮፓጋንዳ እና ለጆርናሊዝም ለአክቲቪዝም መጠቀም ከዛ ደግሞ አልፎ እውነት ያልሆኑ ነገሮችን በመቅረጽ በህዝብ ላይ ብዙ ጉዳት ወደፊትም የሚያመጣ ጉዳቶችን ህዝብ ለህዝብ ላለው ግንኙነት በጣም ዳሜጂንግ የሆነ ችግር ነው። ከዛ አልፎ ደግሞ ይህ ችግር ወይም ደግሞ ይህ ኮንፍሊክት በቀጠለ ቁጥር ማን ነው የሚጎዳው የሚለው ሁላችንም ነው የምንጎዳው፣ ሁሉም ኢትዮጵያዊ ይጎዳል። ኤኒ ታይም ኮንፍሊክት ባለበት ጊዜ ብዙ ትራማ አለ። ብዙ ሴቶች፣ እናቶች፣ ደካማ ሰዎች፣ ኢኖሰንት የሆኑ ሰዎች ናቸው የሚጎዱት። ስለዚህ እነሱ በሚጎዱበት ቁጥር ኢትዮጵያ በጠቅላላ ትጎዳለች። የእያንዳንዱ ሰው ህይወት ለመላው ኢትዮጵያዊ
ጉዳት ነው። ስለዚህ ይሄ ለትግራይ ሪጅን ብቻ ሳይሆን ለመላው ኢትዮጵያ ጉዳት ነው። ይሄንን ችግር ኮንፍሊክት የመጨረስ ጉዳዩን የማሳጠር እንደሚመስለኝ የሁሉም ስራ ይመስለኛል። መንግስት ብቻውን ማድረግ አይችልም ወይም ደግሞ የትግራይ ህዝብ ብቻውን ማድረግ አይችልም። ግን ምን ማድረግ ይቻላል በሚለው የሚመጣልኝ ነገር ቢኖር አንድ ስርዓት ይሄዳል ይመጣል፣ ግን ህዝብ ቀሪ ነው። ህዝብ ሁሉ ጊዜ የአገሩ ባለቤት ነው። ስለዚህ especially በዳያስፖራ ውስጥ የምናየው ይሄንን የድሮ አድሚኒስትሬሽን ሰፖርት እናረጋለን ብለው ኢትዮጵያን የሚጎዱ ያንን አድሚኒስትሬሽን እንመልሳለን ብለው ከሌላ ወንድሞች እና አቶቻቸው ጋር መባል የሌለበትን ነገሮች የሚናገሩ ያንገር ጀነሬሽኖችን እንደ ሰይጣን ሁኑ ያሉ ትሬን ማድረግ፣ ይህ ሁሉ በጣም በጣም አሳዛኝ ነው። ከማሳዘንም አልፎ ደግሞ በእውነት በትክክለኛ መንገድ የተረዱም ያልሆኑ ግለሰቦች ብዬ ነው ማያቸው። ምክንያቱም እንግዲህ እኔ ከተወለድኩ ጀምሮ ሶስተኛ መንግስት ነው ይሄ። በመንግስቱ ኃይለማርያም ሲወጡ ህዝቡ እንደዛ አይነት እንትን አልነበረው። የህዝብ ለህዝብ ግጭት መኖር የለበትም። አንድ አድሚኒስትሬሽን ሄደ፣ ህዝብ ደግሞ ይሄንን አድሚኒስትሬሽን ጠመንጃ ተጋፍጦ ነው ያስወጣው። ስለዚህ ያንንም ፔን መታየት አለበት። ይሄንን ብዙ ብዙ ህይወት ተከብሮበታል ይሄንን ለውጥ ለማምጣት ማለት ነው። እና ያ ግዴታ ተመልሶ ካልመጣ ወይም ደግሞ የዛ አድሚኒስትሬሽን ሰፖርተር ነንና በአንድ በኩል ተጎዳን፣ በአንድ በኩል ጀግኖች ነን፣ በአንድ በኩል ያለኛ አይሆንም፣ በአንድ በኩል ደግሞ እኛ ተጎዳን እና የኢትዮጵያ አድሚኒስትሬሽን ጄኖሳይድ ኮሚት አደረገብን እያሉ ፕሮፖጋንዳ እንትን ማለቱ በጣም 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 መጥፎ ነገር ነው። ነገር ግን የኢትዮጵያ ህዝብ ይሄንን ነገር በደንብ እየገባውም እየመጣ ይመስለኛል። ጊዜያዊ ነገር ነው ብዬ አስባለሁ። በሂደት ሰው እየተገነዘበ ይመጣል። አንዳንድ ነገሮችም አንዳንድ ጊዜ ብዙ ዓመት 30 ዓመት ቀላል አይደለም። 30 ዓመት የመራን መንግስት ስትለውጠው ብርሃን እንዳለችው በጣም ያስፈራል። ህዝቡ ሊፈራ ይችላል። ህዝቡ ገንዘብም አለ፣ ፓወርም አለ፣ ተከታዮችም አሉ። ያንኑ በአንድ ጊዜ መቀየር ስለማይቻል እኛም በምንችለው መንገድ ድጋፍ የምንሰጥበትን የትግራይን ህዝብ ይህንን ትራውማቲክ ቼንጅ የሚያሳልፉበትን ጊዜ እንዴት አድርገን ፖዚቲቭሊ ኢንፍሉዌንስ እና ሪች አውት ማድረግ እንችላለን የሚለውን ነገሮች ላይ መስራት ይኖርብናል ብዬ አምናለሁ። በጣም ጥሩ አመሰግናለሁ። ወደ ልደት ኢንጂነር ጋሻ ወደ አንተ እየመጣሁ ነው። እንግዲህ ያው ጥያቄው ተመሳሳይ ነው። ሚውት ላይ ነው ባይ ዘ ዌይ። ጥያቄው ተመሳሳይ ነው። እንግዲህ ስለ ትግራይ ክልልና በዛ አካባቢ ስለሚደረገው በአብዛኛው ሀሰተኛ ወሬ የሚጋጩ ወሬዎች ላይ እንትን ብለን ነው የምንነጋገረው። እንግዲህ ኃይል በሚሆንበት ደረጃ ላይ አይደለም ቲፒኤልኤፍ የተመታው። እነሱ ራሳቸው አምነዋል እንግዲህ ተሸንፈናል። ደብረጽዮን ራሱ እኮ አራት መንግስት ነው የተዋጋን ለዚህ ነው ተሸንፍነው ተበልጠናል፣ በመሳሪያ በዘመናዊ መሳሪያ ምናምን ተበልጠናል ተብሎ አሁን ደግሞ ያንሰራራን ነው እየተዋጋን ነው እያሸነፍን ነው እያሉ ነው። እና ይሄ ምንድን ነው ጥቅሙ ለህዝባቸው? በእርግጥም ለህዝባቸው በምል እንትን አሁን የመሰረተ ልማቱ ሲታይ እዛ ጋ ድሮ
ትግራይ ለምታለች ትግራይ እንደዛት ባል ነበረ እንደዛት የሚባል ወሬ ነበረ። አሁን ግን እነሱ ተደምስሰው ሳምንት ሳይሞላቸው ህዝቡ ተርቧል። ምንም ነገር አልነበረም፣ መሰረተ ልማት የሚባል ነገር አልነበረም። እና ያንኑን ችግር በህዝቡ ላይ ለመጫን ነው አሁንም በየጓጡ እንግዲህ በየስርቻው እየተደበቁ እንትን የሚሉት የሚዋጉት። እና ይሄ እንግዲህ ምን አይነት እንትን ማለት አለበት ህዝቡ የኢትዮጵያ ህዝብም በተለይም ደግሞ የትግራይ ህዝብም ማድረግ አለበት የምል ልክ እንደ ቶቼ እንትን ብትል። እሺ፣ አመሰግናለሁ አቶ ቶሌራ። እንግዲህ የህወሀት ማንነት ወደኋላ ሄድ ብለን ስናስበው ስንመለከተው ላለፉት 27 ዓመት ህወሀት ማለት ኢትዮጵያ ማለት ነበር ማለት ይቻላል። የኢትዮጵያ ፓወር እንደ ሀገር፣ እንደ ስልጣን፣ እንደ ኢኮኖሚ ሁሉ ነገር ህወሀት ነበረ። ህወሀት ማለት ከትግራይ አልፎ ኦል ኦቨር ኢትዮጵያ ውስጥ የሁሉ ነገር ፓወር እነሱ እጅ ላይ ነበረ። እንግዲህ ዶክተር አብይ ስልጣን ወደ ፓወር እስከመጣበት ጊዜ ድረስ ያው ሁሉ ነገር እነሱ ነበሩ ኮንትሮል አድርገው የነበረው። ከዛ በኋላ 2 ዓመት ሆነ። መጨረሻ ላይ እንግዲህ በኢትዮጵያ መከላከያ ሰራዊት ላይ በፈጸሙት ወንጀል ወደማይፈለግ ወደ ህግ ማስከበር ተገብቷል። ከዛ በኋላ እንግዲህ ልክ የዛሬ 3 ዓመት ህወሀት ማለት ኢትዮጵያ ማለት ነበረ። ኦል ኦቨር የመንግስት ስትራክቸር በሙሉ ልክ እንደ ካምፓኒ በእነሱ እጅ ነበር ማለት ነው። ሲደመር ሀገሪቷን እንደ መንግስት ሳይሆን ሲያስተዳድሩ የነበሩት ልክ እንደ ማፊያ ነበረ። ኢኮኖሚካሊ እየዘረፉ በፖለቲካ ስም ደግሞ ስንትና ስንት ሺህ ኦልሞስት ሚሊዮን የሚሆን ህዝብ እስር ቤት አጉረው እየገደሉ ልክ እንደ ማፊያ ካራክተር ነበር ሀገሪቷ ሲመሩ የነበሩት እንደ መንግስት ሳይሆን። እና ልክ ያንን ማፊያ ካራክተራቸውን ይዘው ከመሀል ተባረው ተነቅለው ወደ ትግራይ ክልል ገቡ። እንግዲህ የህግ ማስከበር ዘመቻው ደግሞ ሲጀመር እስከተጀመረበት ጊዜ ድረስ ትግራይ ውስጥ የነበረውን የመንግስት ስትራክቸር በሙሉ በበላይነት ሲመሩ የነበሩት እነሱ ነበሩ። ትግራይ ውስጥ የነበሩት እንደ መንግስት ቲፒኤልኤፍ ብቻ ነበር ማለት ነው። ከዛ በኋላ እንግዲህ በአሁኑ ሰዓት ትግራይ ውስጥ አንድም የመንግስት ስትራክቸር በህወሀት የሚተዳደር የመንግስት ስትራክቸር የለም። ስለዚህ እየመጣን ነው እናሸንፋለን ማለት ትርጉም እንደሆነ አይገባኝም። እኔ እንደሚገባኝ ከሆነ በፊትም አክት ሲያደርገው የነበሩት ኦፕሬት ሲያደርገው የነበሩት እንደ ማፊያ ነው። ወደ ነበረበት ወደ ማፊያ ካራክተራችን እንመለሳለን ሊሆን ይችላል። ሽብር መፍጠር፣ ሰው መግደል፣ ከተቻለ መስረቅ፣ ያንን ነገር መልሶ ለማግኘት የሚያደርጉ ጥረት ይሆናል እንጂ ወይ ተመልሶ መንግስት ትግራይ ውስጥ ለመሆን ወይ ህዝቡን ለማሸነፍ ወይ መንግስትን ለማሸነፍ አይመስለኝም የነሱ እንትን ማለት ነው። ምክንያቱም በተግባር እያየ ነው። በሌላ በኩል እንግዲህ ደርግን ለመጣል ቲፒኤልኤፍ ወደ ጫካ በገባበት ጊዜ የራሳቸው የሆነ ኮዝ ነበራቸው። የሰው ልጅ የሆነ ድራይቭ የሚያደርገው ኮዝ አለ እና ያንን ኮዝ ይዘው ወጡ። በዛ ጊዜ ሁሉም ብዙ አብዛኛው ኢትዮጵያዊ የራሱ ኮዝ ነበረው። ከነበረው ትራንዚሽን አንጻርና ከንጉሱ ወደ ደርግ የነበረው ትራንዚሽን ወዳልተፈለገ አቅጣጫ ስለሄደ እና ከዛ በኋላ ደግሞ የደርግ መንግስት የወሰደውም ወታደራዊ እርምጃ በጣም ከባድ ስለነበረ ኮዝ ነበራቸው። በዛ ኮዝ ጀመሩት። ከዛ በኋላ ሌላውም ኢትዮጵያ ውስጥ ያለው ብሔር ብሔረሰብ ፖለቲካሊም ጥያቄ ያለውም ከነሱ ጋር ሆኖ ነው፣ ከኤርትራ ጋር ሆኖ ነው ሰክሰስፉል ሆኖ እዚህ ደረጃ የደረሱት። ግን ኮዛቸው ምንድን ነው? ምንም ኮዝ የላቸውም። ተመልሰው እንኳን እንደ ቲፒኤልኤፍ እንድራጅ ቢሉ እንደኔ ባለፈው 27 ዓመት ውስጥ ትግራይ ውስጥ የገነቡት የራሳቸውን ድርጅት ነበር። ከኢትዮጵያ ውስጥ በዘረፉት ንብረት ማዕድኑን፣ ገንዘቡን፣ እያንዳንዱ ነገር ዘርፈው እነሱ ብቻ ኮንትሮል የሚያደርጉት ህዝቡ የማያውቀው የትግራይ እንደ ህዝብ ኦዲት የማይደረግ የራሳቸውን ንብረት ነበር ትግራይ ውስጥ ቢውል ሲያደርጉ የነበሩት። ስለዚህ ምንም ትግራይ ውስጥ እንደ ህዝብ የህዝብ ልብ ውስጥ እንደ ህዝብና እንደ ክልል ይህንዳ ትልቅ ቦታ አላቸው ብዬ አላስብምና እኔ ፕሮፓጋንዳ ነው ብዬ ነው የማስበው። የለመኑት ነገር ነው። ምክንያቱም ብዙ ጊዜም አይተናል በዚህ በሶሻል ሚዲያ ላይ ስንት ኤዲቲንግ ሰርተው ስንት ነገር ተፈጠረ ብለው ስንት ነገር ሲሰሩ ነበር፣ ግን ሁሉ ነገር ውሸት ነበር። አሁንም ዝም ብሎ የቀን ምንድነው ቅዠት ነው ብዬ ነው የማስበው። ዝም ብሎ ምኞት ነው ብዬ ነው የማስበው። ሌላው ነገር ምንድን ነው፣ በዚህ በውጭ ሀገር የሚኖሩ የትግራይ ተወላጅ ነን እያሉ እየጮሁ ያሉት በየቦታው የሐሰት ፕሮፓጋንዳ እያናፈሱ ያሉት ትልቁ ነገር ከሀገር በሚዘረፍ ንብረት በጣም ውድ የሆኑ ዩኒቨርሲቲዎች ውስጥ
ከፍተኛ ገንዘብ ቲዩሽን የተከፈላቸው የሚማሩ ተማሪዎች ነበሩ። አሁን ያ የተሰረቀ የሚላክላቸው ገንዘብ ማይላክላቸው ኢሰማትር ኦፍ ሰርቫይቫል ያ ስለቀረባቸው ብቻ ነው። እዚህ ሀገር በጣም ሀብታም ልጆች የሚማሩበት ትምህርት ቤት በጣም ሀብታም ሰፈር ቤት ተገዝቶላቸው የቤት ክራይ ተከፍሎላቸው የሚማሩ በታውዘንድስ የሚቆጠሩ የነሱ ብራንቾች ነበሩ። አሁን እያበሩና የጮሃሉት እነሱ ናቸው። እነሱ እዚህ ሀገር ትልቅ ፕሮፓጋንዳ በየቦታው ይሄዱ ለሎቢስት ይከፈሉ የጮያሉት ለትግራይ ህዝብ ሳይሆን ያንን የቲፒኤልኤፍን ስትራክቸር ለማዳን ነው የጮያሉት። እና ትልቁ ነገር በእኔ እምነት is all about misinformation። ምክንያቱም በአይናችን የምናየው የትግራይ ህወሓት እንደ መንግስት የሚያስተዳድረው ስትራክቸር እስከሌለ ድረስ ማንኛውም ሰው ምንድነው እንደ ሽምቅ ተዋጊ የሆነ ቦታ ላይ መሳሪያ የተኮሰ እንደዚህ አድርጋለሁ ብሎ ይናገር ይችላል። ግን that is just ምንም ውሃ የማይቋጥር እና ዝም ብሎ ምኞት ነው ብዬ ነው የማስበው። አመሰግናለሁ። እንግዲህ በዛዙር ያለውን እንግዲህ የተቆጠብነ ነው እናወራው እና መንግስት እየሰራበት ስለሆነ ወደፊት ለወደፊት አስፈላጊ ሲሆን እንመለስበታለን። አሁን እንግዲህ በኢትዮጵያ ምርጫ ቅስቀሳ ሁሉ እየተጀመረ ነው። ሁሉም ፓርቲ የብልጽግና ፓርቲ ያገርን የሚመራ ፓርቲ ጨምሮ ቅስቀሳቸውን በይፋ የሚጀምሩበት ሳምንት ነበር ያለፈው ሳምንት። ይሁድ እንግዲህ ደግሞ አንዳንድ ፓርቲዎች አንድ 3 4 ፓርቲዎች በአዲስ አበባ የምርጫ ቅስቀሳ የሚመስል ነገር ጀምረዋል እና የተወሰኑ በጣም ውስን የሆነ ቁጥር ያለው ህዝብ ወጥቷል። እንግዲህ እንዲያነት ባለበት ግዴ ባለበት ሁኔታ ሌላው ደግሞ የኦሮሞ ፖለቲካ ፓርቲዎች የኦፌኮ የኦሮሞ ፌደራሊስት ኮንግረስ እና የኦሮሞ ነጻነት ግንባር ከምርጫውን አንሳተፍም የሚል እንትን እየተናገሩ ነው። ሁለቱም በመሪዎቻቸው በፕሮፌሰር መረራና በአቶ ዳውድ ኢብሳ ነው የተነገረው። በሚዲያ ሲነገር ሰማንና ሰሞኑን ደግሞ ያው እንግዲህ ሶሻል ሚዲያ እሱን እንትን እያለ ነው። እና እንዴት ነው እንግዲህ አንዳንዱ ምርጫ ምረጡኝ ቅስቀሳ በመጀመርበት ጊዜ ሌላው ደግሞ ሲወጣ በአንድ አገር ውስጥ በአንድ መንግስት ስር አንዱ ምርጫ ያካሄደ ሌላው ደግሞ አይመቸኝም ማለቱ ምንድን ነው የሚያመለክተው? ይሄ አደ ብራን እንዴት ነው የምታይ? በርግጥ እኔ እንደማየው አንድ ሀገር ውስጥ ምርጫ ይካሄዳል ተብሎ የምርጫ ሰሌዳ ሲቀመጥ አልሳተፍም ብሎ አንድ በሰላማዊ መንገድ ለህዝቤ የሚፈልገውን አቅለታለሁ እኔ ሰራለታለሁ ብሎ ራሱን በትግል ውስጥ ያቆየ ፖለቲካ ድርጅት ማግለል በጠቅላላ እኔ እንደ በጎ አድራጎት አላየው። ምክንያቱም ምርጫ ላይ መሳተፍ ጥቅሙ ብዙ ነው። አንድ ሀገር ወደ ዲሞክራሲ አንደኛ ወደ ዲሞክራሲን ያመላክታል፣ ዲሞክራሲ መኖሩን ያመላክታል። እንደገና ደግሞ እንደ ፖለቲካ ድርጅት የዲሞክራሲ ግንባታ ውስጥ የራስን አሻራ ማስቀመጥ አስፈላጊ ነው። በዚህ ላይ በምርጫ መሳተፉ እንደ ድርጅት ብዙ ጥቅሞች አሉት። የራስን የድርጅታዊ ፕሮግራም ለመግለጽ የህዝብ ውስጥ የሄዱ ካምፔን ሲያደርጉ የህዝቡን ችግር አዳምጦ በዛ በችግሩ አንጻር ለቆሙለት ህዝብ እንሰራለታለን እናገለግልለታለን ለሚሉት ህዝብ የሚመጥን ፕሮግራም ለማውጣትም እድል የማግኘት የተለያዩ ገቢዎችን ወይም ደግሞ የአቅም ግንባታ ሪሶርሶችን ማሰባሰብ እንግዲህ ለምርጫ ውስጥ መሳተፍ በእርግጥ የቆሙለትን አላማ እንዲጠናከር ማድረግ ነው። በምርጫ በሚንቀሳቀሱበት ሰዓት በትክክል የሚፈልጉትን 100% አሸንፋለሁ ብለው ባይጠብቁ የራሳቸውን አላማ ለህዝቡ የሚመኙትን
በነጻነት የሚያቀርቡበት መድረክ ነው ምርጫ ማለት። ካምፔንም ለምርጫ መወዳደርና የራስን አላማ እንትን ማለቱ ራሱ ከምርጫ ውስጥ አንዱ ነው። ማሸነፍ ብቻ አይደለም ምርጫ ማለት፣ ተሳትፎ የራስን እቅድ የራስን አላማ ማስተላለፉ ራሱ ከምርጫ አንድ ግባት ነው። ምርጫ ውስጥ ደግሞ ተሳተፉ ማለት 100% አሸናፊነት ማለት አይደለም። በርግጥ ለምሳሌ ትክክለኛ ፓርቲውን ባላስተውስ በእንግሊዝ ውስጥ ከ90% በላይ ቆይቶ ለማስተዳደር የበቃ የፓርቲ አለ እና ወደ የሚፈልጉት አላማ መሄጃ ነውና ማስቀረት ራስን አያስፈልግም። የዲሞክራሲ ግንባታ ውስጥ ምክንያታዊ መሆንና ከዛ የሚያደናቅፍ ምክንያት መሰብሰብ አያስፈልግም። ትግስትን እንቅፋቶችን አልፎ አንድ ሰው እንኳን ቢሆን ከድርጅቱ ተዓላማውን ባለበት ተናግሮ ማሸነፍ የሚችልበት ቦታ ላይ ተወዳድሮ ያቺ እድል ማግኘት አለበት። ለምን ያ ነበር ሲፈልግ የነበረው ማለት ነው። ምክንያት አለ መፈልግ ግልጽና ግልጽ የምክንያት ፈልጎ መቅረቱ ለምሳሌ አባሎቻችን ስለታሰሩ የሚል ምክንያት እንሰማለን። በርግጥ የኦሮሞ ህዝብ ብዙ ነው፣ ሰፊ ነው። እንደ ድርጅት እንኳን እነዚህ ድርጅቶች ካለው ብዛት ለምን ሀገራዊ አይደለም? በርግጥ እንቅስቃሴያቸው ሀገራዊ አይደለም። በኦሮሚያ ክልልና በኦሮሞ ህዝብ ላይ የተመለከተ አጀንዳቸው እዛ ውስጥ ራሱ ሀገራዊ ባይሆንም ኦሮሞና በኦሮሚያ ክልል ውስጥ ሲንቀሳቀሱ እዚ በሰፊ ህዝብ ውስጥ የራሳቸውን ድርሻ ይኖራቸዋል። እነዛ የራሳቸውን ድርሻ ወይም ፐርሰንቴጅ አንዱ ለምሳሌ እንደው በአካባቢ እንኳን بنናስቀምጥ የኦሮሞ ነጻነት ግንባር ወለጋና አካባቢ የማሸነፍ እድል አለው ተብሎ ይጠበቃል። የኮንግረስ ማhall ሀገር ወደ አርሲ ባሌ የማሸነፍ እድል አለው ተብሎ ቀርሞ የተተነበየ የተቀመጠ ነገር አለ። ከዚህም በፊት ሲናገሩት እንደነበር እነዛን እንኳን የነሱን ደጋፊዎች እድል ማሳጣት ነው የሚሆነው። ለነሱ እድል ማሳጣት፣ የነሱን ተስፋ ማሳጣት፣ መልሶ የለክሶና የብሶት ፖለቲካ ከስርዓት ስርዓት እንዲቀጥል የማድረግ ነው የሚመስለኝና ምርጫ ላይ መሳተፉ በጣም አስፈላጊ ነው። ለኦሮሞ ብቻ አይደለም፣ ለማንኛውም ድርጅት ወደ ምርጫ መሳተፍ ለየማበረሰቡን ስነልቦና ለመጠገን ማበረሰቡን ከብሶት ከለክሶ ከአሸባሪነት ወደ ሰላም በሰላማዊ መንገድ ስልጣን የመቆናጠጥ እንደሚደረስ ትግስት ደግሞ ምርጫ የሮጠ ሁሉ ያሸንፋል ማለት አይደለም፣ ሩጫ የገባ ሁሉ አንደኛ ይወጣል ማለት አይደለም። በትግስት ፕሮግራምን ያሻሻሉ ህዝቡም የሚፈልገውንም ሌላው ደግሞ እነሱን ያሸነፈ ከነሱ የተሻለ ፕሮግራም ያለውንም በማወቅ እነሱ በለጠ የህዝብን ስነልቦና አዘጋጅተው የደጋፊዎቻቸውን የማሻገርም እድል መዝጋት ይሆናል። በተለይ የኮንግረስ የኦሮሞ ኮንግረስ ፓርቲ ከዚህም በፊት ያውም በኢህአዴግ ጊዜ በጣም ጨካኝ በሆነበት ስርዓት በጣም ገዳይ በሆነበት ስርዓት ብቻውን በሰላማዊ መንገድ ተወዳድሮ የፓርላማ ውስጥ ገብቶ ድምጽ የሆነበት ወቅት አለ። አሁን ደግሞ የበለጠ የመሆን እድል አለው። የምርጫ ተፎካካሪዎችም የድርጅት ምርጫ ተፎካካሪዎችም በተወሰነ ውስን ሰው ላይ መቆየት የለበትም፣ መሆን የለበትም። ብዙ አንድ ሰው ከታሰረ 10 ሰው ከታሰረ 100 ሰው 1000 ሰው ራሱ ከታሰረ ሌላ ከዛ የበለጠ እስከ ሚሊዮን ማዘጋጀት መቻል አለብን። እንደ ድርጅት እንደ ፖለቲካ ድርጅት ብቻ ሰው ላይ ተንጠለጠለ አንድ ሰው ላይ የአንድ ሰው ህልውና ላይ የተንጠለጠለ የፖለቲካ አስተሳሰብ እና አቀራረጽ የድርጅት መሆን የለበትም። የህዝብ መሆን አለበት። ህዝብ ከሆነ ደግሞ ከህዝብ ውስጥ የሚተካ አይጣፍ። ይሄን እድል መልሶ ማክሸፍ ማለት
እንግዲህ የፖለቲካውን ስነ ልቦና የህዝቡንም ስነ ልቦና አለ ማስተዋል ይመስለኛል። ይሄ የህዝቡን ደጋፊውን በተለይ ስነ ልቦና መግደል ነው ጥቅም የለው መሳተፍ ሆኖ ጥቅም ያለው የሚለው እኔ ማጠቃለያ ይስሰጥ። በጣም ጥሩ። አንድ ሊደት እንግዲህ ተመሳሳይ ጥያቄ ነውና አንዳንዶቹ ፓርቲዎች ያው በግልጽ እንግዲህ ይምረጡኝ ቅስቀሳ ጀምረዋል። አንዳንዶቹ ደግሞ በተለይም እኔ እስካሁንም ማቀው በምርጫ ቦርድ ኳሊፋይ ወይንም መስፈርቱን አሟሉም ብሎ ከወጡት ውጪ ለመጀመሪያ ጊዜ የሚሰማው በራሳቸው ራሳቸውን እያገለሉ ያሉት ሁለቱ የኦሮሞ ፖለቲካ ፓርቲዎች ናቸው እና በአብዛኛው በኢትዮጵያ ውስጥ ያሉት ፓርቲዎች እየተሳተፉ እነዚህ ሁለቱ ፓርቲዎች ደግሞ ከምርጫ ራሳቸውን ማግለላቸው እንዴት ታያለች ነው? በአንድ ሀገር ውስጥ በአንድ ህግ ጥላ ህግ ሁሉም ተቃዋሚ በተባለበት እንዴት ነው የምታየው? እኔም ብርሃን ያለችውን እጋራለሁ። በዚህ ሀገር በዩናይትድ ስቴትስም ራሱ ስናየው ብዙ ጊዜ ለፖለቲካል ፓርቲ ራን የሚያደርጉ ለካንዲዴት ሆነው ራን የሚያደርጉ ብዙ ቤኔፊት አለው። ምርጫ ላይ መቅረብ በጣም ብዙ ኦፖርቹኒቲስም አለው። ማሸነፍ ብቻ አይደለም፣ ይሄ ፓርላመንትም ገብቶ ሲት ማግኘትም አለ። ከዛም ውጪ ለህዝብ ስራንም ኢንትሮዲውስ ማድረጊያ ነው። ማንነትን ምን አይነት ድርጅት እንደሆነ ህዝብ እንዲያውቀው ትምምነት እንዲፈጥር ብዙ ጠቃሚ ነገሮች አሉት። ስለዚህ እኔም ይህንን ሀሳብ ብርሃን ያለችውን እጋራለሁ። በዚህ ጊዜ ደግሞ እኔ እንግዲህ ከተወለድኩ ጊዜ ጀምሮ እንደዚህ አይነት ፍሪደም እንደዚህ አይነት ሪፎርም አላየሁም ኢትዮጵያ ውስጥ። እና በድሮ ስርዓት የሰሩ የፓርቲ ድርጅቶች አሁን በአዲስ ትራንስፎርም በሚደረገው ሁሉም የኢትዮጵያ ህዝብ ኦን በሚያደርገው ለውጥ ላይ አልሳተፍም ማለት እንደ ኩርፊያም አየዋለሁ። እና ያ ደግሞ ብዙ ጊዜ በፕራይቬት ማተር ሲሆን ሊሰራም ይችላል ላይሰራም ይችላል፣ ግን በህዝብ ጉዳይ ሲሆን እንደዛ አይነት ዊዝድራዋል ጠቃሚ ብቻ ሳይሆን ጭራሽ ወደኋላ ያንን ሪፕሬዘንት ያ ፓርቲ ሪፕሬዘንት የሚያደርገውን ማህበረሰብ ወደፊት እንዳይራመድ ወይም ደግሞ ወደ ሌላ ፓርቲ ቲፎዞነት ትራንስፈር ማድረግ ነው። ስለዚህ ለፓርቲው ነው አንደኛው እንደ ድክመት ብዬ የማየው የፓርቲ ድክመት ነው። የራሳቸው ሰፖርተር የሆኑ ሰዎች ኢዘር አዲሱን ትራንስፎርሜሽን ሰፖርት ማድረግ ይጀምራሉ ወይም ደግሞ በተቃውሞ ይቀመጣሉ። ነገር ግን ራሳቸው የሚደግፉት ፓርቲ ስለሌላቸውና ስለማይወዳደሩ እነዛን የሚወክሉትን ማህበረሰብ ግዴታ ወደ ሌላ ፓርቲ ትራንስፈር ያደርጋሉ ማለት ነው። ሰፖርታቸውን ወደ ሌላ ፓርቲ ትራንስፈር ያደርጋሉ። ይሄ ጥሩ ኤግዛምፕል የሚሆነው እንደሆነም ባለፈው የፕሬዚደንሻል ኤሌክሽን እንደ ዩኤስ ሂለሪ ክሊንተን ራን ባደረገችበት ጊዜ አጌንስት ዶናልድ ትራምፕ አንዳንድ ሰው በጣም ጥሩ ፐርሰንቴጅ ቮት አናደርግም ብሎ ቮት አላደረጉም። ያን ደግሞ የሆነበት ምክንያት ሌላ ካንዲዴት ስለመረጡና ስለፈለጉ በርኒ ሳንደርስን በዛ ምክንያት ድምፃችንን አናሰማም ብለው ህዝቦች እንደ ኩርፊያም በፖለቲካል ሲስተሙ ኩርፊያ አቅርበው ቮት አላደረጉም። ያ ምንድን ነው? እንደዚ አይነት እርምጃ ሲወሰድ አውቶማቲክሊ መልስ ይሰጠዋል። እዛ ጋ ይሄንን የተሰጠንን መብት ማንጠቀምበት ከሆነ
የኛን መብት አለመጠቀማችን ሌላ ሰው ቤኔፊት የሚያገኝበት ሲቹዌሽን ይሆናል እና ሄደው ሂለሪ ክሊንተንንም ዶናልድ ትራምፕንም አንመርጥም በማለታቸው ዶናልድ ትራምፕ እንዲመረጥ ቤኔፊት አደረገው። ስለዚህ አሁንም እንደዛ አይነት የኩርፊያ withdrawal election ምንድነው የሚያደርገው የማህበረሰቡ ድምጽ እንዳይወጣ የዛ ፓርቲ የሚወክለው ህዝቦች ድምጽ እንዳይወጣ የሚያደርጉ ከሆነ ይባሱኑ ጭራሽ የማይፈልጉትንም ካንዲዴት እንደመምረጥም ሊሆን ይችላል ማለት ነው። ስለዚህ በዚህ በሚሰጠን መብት ትንሽም ትሁን ትልቅም በእያንዳንዱ መብታችን መጠቀም አለብን ብዬ አምናለሁ። በጣም አመሰግናለሁ አደል ሊደት። ኢንጂነር ጋሻው እንግዲህ እንደምታውቀው በተለይም አሁን አዲስ አበባ ውስጥ ሰላማዊ የድጋፍ ሰልፍ የህብረቱ ቅስቀሳ ለማድረግ በወጡት እንትን ላይ አንዳንድ የኦሮሞ ሶሻል ሚዲያ ላይ ዞር የነበረው የኦሮሞ ፓርቲዎች ተገፍተው ከምርጫው ሲወጡ እነዚህ ደግሞ በነጻነት አዲስ አበባ ውስጥ እየዞሩ እንደፈለጉ ባልተፈቀደ የባንዲራ በመንግስት ባልተፈቀደ ባንዲራ እንትን እያሉ ራሳቸውን እያስተዋወቁ እየጨፈሩ ነበር እና አድልዎ ተደረገ ነገር ራስ መስለው ይመስላል እና የሚወራው እንዲህ አይነት ነገር አለ። እንግዲህ መንግስት ነው ገፍቶ ያወጣቸው ወይንስ በራሳቸው እርምጃ ነው? እንግዲህ ያው መንግስት አላሰራንም ብሎ እንትን በመንግስት በኩል እኔ እንግዲህ በመንግስት በኩል የሚሆን በምርጫ ቦርድ በኩል የኦሮሞ ነጻነት ግንባር የሚሆን የኦሮሞ ፌደራሊስት ኮንግረስ ከምርጫው ተገለዋል ከካሁን በኋላ ሊወዳደሩ አይችሉም በሚል ውሳኔ የተወሰነባቸው አልሰማውም። ግን ፓርቲዎቹ ራሳቸው ከምርጫው ራሳችንን አግለናል የሚል እንትን ነው እና እንግዲህ ህዝቡ ደግሞ እንደዚህ በሚል በተለይም ሶሻል ሚዲያ አካባቢ ለነዚህ ተፈቅዶ ለነዚህ ደግሞ ተገፉ የሚል እንትን ነው። እንዴት ነው የምታየን ነገር? እሺ አመሰግናለሁ አቶ ቶሌራ። በእኔ እምነት ኢትዮጵያ ውስጥ ሁለት አይነት የኤሊቶች ግሩፕ አለ። አንደኛው ብዙ ጊዜ እውነት የለበትም በማደናገር በማስመሰል እና በሸፍጥ ሁሉ የሚያው ስልጣኑን እና ፓወሩን ብቻ ህዝብን ማየት የማይችል የራሱ ብቻ ኢጎ ያለው ኤሊት የሚበዛበት ስብስብ አለ። ሁለተኛው ደግሞ ሀገሪቷን እያስተዳደረ ያለ መንግስት ካለ እስከ ምርጫ ድረስ ወደፊት የሚጠብቀ ምርጫ ካለ እስከዛ ድረስ እንኳን ከመድረሱ በፊት ስልጣን እንዲያጋራው መንግስት የሽግግር መንግስት እንዲቋቋም እና ሁለተኛ ነገር በቃ መናናቅ በቃ በስልጣን በፖለቲካ መናናቅ የዚያን ሽኩቻ ደግሞ ያለበት ሌላ ግሩፕ አለ እና በዚህ ጋር በተገናኘ ግዴ ዛሬ ሶስት ፓርቲዎች አብን መኢያድ ባልደራስና አፓ ይባሉ አራት ፓርቲዎች ሰላማዊ ሰልፍ ጠርተው ነበር አዲስ አበባ ላይ። ግን እነዚህ ፓርቲዎች እንደራሴ ቆም ብዬ ስፈትሻቸው ነበር እነዚህ ፓርቲዎች ተዋህደዋል አንድ ላይ አብን መኢያድ ባልደራስና የኢትዮጵያ ብሔራዊ አንድነት ፓርቲ የሚባል ፓርቲ አንድ ላይ ተዋህዶ ለምርጫ ለመዝጋየት ያው ክለሜጣው ምርጫ ማለት ነው ከሱ ጋር በተገናኘ ዛሬ ሰላማዊ ሰልፍ ጠርተው ነበር አዲስ አበባ ውስጥ። ግን የሚገርመው ነገር ትንሽ ስለነዚህ ፓርቲዎች ማለት ፈልጋለሁ። በዚህ አጋጣሚ አብን ያው በዚህ ኢትዮጵያ ውስጥ በብሔር የተደራጀ የፖለቲካ ፓርቲ አለ፣ በብሔር የተደራጀ የፖለቲካ ፓርቲ ነው። ሁለተኛ ደግሞ መኢአድ የሚባለው በእነ ፕሮፌሰር አስራት የተቋቋመ መጀመሪያ መአድ ነበረ፣ ከዛ ወደ መኢአድ የተቀየረ ነው። ኢንዳሪሽን ቱዛት እነ እስክንድር አሁን የዚህ የመኢአድ ዋናው ሊቀመንበር እነሱ ሁሉ መስራች ነበሩ። መጀመሪያ መአድ ብሎ መጀመሩት መላው አማራ ድርጅት፣ ከዛ ወደ መኢአድ ቀየሩት። ባልደራስ ደግሞ በእነ እስክንድር የተቋቋመ ነው። እነ እስክንድር ደግሞ አብን የሚባለውን ድርጅት በማቋቋም ትልቅ አሻራ ነበራቸው እና እነዚህ የመጀመሪያዎቹ መስፈርት የሚያሟሉ ናቸው። በአንድ ሳይድ የብሔር ፖለቲካ አያዋጣንም በህግ ይታገድ ብለው ከፍተኛ ፕሮፓጋንዳና እንትን እያሰባሰቡ ነው። ኦን ዘ አዘር ሳይድ ደግሞ እነሱ ራሳቸው ሲዋሃዱ እነሱ ውስጥ አንደኛ መኢአድ መሰረቱ መአድና የብሔር ፖለቲካ ነበረ፣ አብንም ደግሞ የብሔር ፖለቲካ ነው ራሱ። ባልደራስ ራሱ ደግሞ
ማአድንም አብንም በመቋቋም የራሱ ፊንገር ፕሪንት ነበር። ስለዚህ በማስመሰል ኢትዮጵያዊነት ራሱ ትርጉሙ ግራ የገባው በቃ ኢትዮጵያ እነሱ በኢትዮጵያ ሰው ነው ተቋቋመት ግን ኢትዮጵያዊነት በውስጡ ማይታይበት የራሳቸው የሆነ የፖለቲካል ኢጎ ያላቸው ግሩፖችና ስብስቦች ናቸው። እርግጥ እነዚህ ከሁለተኛ ግሩፕ የሚለዩት ስፔሻሊ በዚህ ባህኑ በለውጥ ውስጥ እንግዲህ አሁን ያለው የለውጡ ኃይል ለውጡ ከመጣ በኋላ ወደ ምርጫ እስከ ምርጫ ድረስ በሰላም ያለውን እንትን ያረጋጋ እዛ ለማድረስ ሊያደርሰን ይገባ ነበር። ግን ሁለተኛው ግሩፕ ግን በጣም ትልቅ ሽኩቻ ነበር ከመንግስት ጋር ስልጣን እንዲያጋራው የሽግግር መንግስት እንዲቋቋም እነዚህ ሰዎች ያን ነገር በጣም ገፍተውበት አይደሉ እና በእኔ እምነት ስፔሻሊ አሁን ኦኤልኤፍ እና በዚህ በዶክተር መራራ ፓርቲ ውስጥ እኔ ሂደቱ ሁሉ ችግር ነበር ብዬ ነው የማስበው። ምክንያቱም አሁን ካለው ትራንዚሽን መንግስት ጋር ትልቅ ሽኩቻ ነበር። የነበረው ትራንዚሽን መንግስት ኤክስፓየር አድርጓል ችግር መንግስት መቋቋም አለበት ስልጣን ልንጋራ ይገባል የሚል የሂደቶችና የስቴፖች ችግር ነበርና በዛ የተነሳ ያ ብዙ ስታቶች ሊፈጠሩ ይችላሉ። በተለይ ያ የሰላም መደፍረስ ሲፈጠር የሴኩሪቲ ችግር ሲፈጠር because of that ከመንግስት ጋር ግጭት ሊፈጠር ይችላል። በዛ የተነሳ የነሱ አባላቶች ታስሮ ሊሆኑ ይችላሉ እና ስቴፕ ላይ ተሳሳቱ ይመስለኛል እና በዛ የተነሳ ይመስለኛል ከመንግስት ጋር የተፈጠረው ግጭት። ግን እንደዛ ደግሞ ስለሆነ የመንግስትን ኮ የህዝብን ኮስ ከያዙ ታገኙ ወደፊት የሚያሻግር አይዲዮሎጂ ከያዙ ከውድድር ውስጥ የሚወጡበት ምክንያት መኖር አልነበረበትም ብዬ አስባለሁና ትልቁ ነገር የህዝብንና ሀገርን የሚያሻግር ህዝብን አንድ አርጎ አሁን ኢትዮጵያ ህዝብ ጋር ተከፋፍሏል አንደቱ በጣም ተዳክሟል ይባል ያን አጠናክሮ ወደፊት የሚያሻግር ሁሉንም ኢትዮጵያዊ ኢንተርቴይን ማድረግ የሚችል አንካራ የፖለቲካ ፓርቲ አለመኖሩን የሚያሳየው just power sultanና የራሳቸው ኢጎ ብቻ ማስፈጸም ስለሚፈልጉ ፓርቲዎችና ኤልቶች የተሰበሰቡበት ግሩፕ ስለሚበዛ ይመስለኛል። እዚህ ብዙ ጊዜ ችግር የሚገጥመን ይሄን ነው ምለው ቴንክ ዩ በጣም እሺ በጣም አመሰግናለሁ። እንግዲህ ሁለቱንም ሪሶች ሸፍነናል። እንግዲህ ቀረኝ የምትሉት ነገር ካለ በመጨረሻ እንትንላችኋለሁ። በዚህ አጋጣሚ ደግሞ በቅርቡ በአንድነት ለኢትዮጵያ የሰላማዊ ሰልፍ ጥሪ በዋሽንግተን ዲሲ እየተጠራ እንደሆነ ፖስት ተደርጎ አይቻለሁ። እንግዲህ የዚህ አስተባባሪዎች አንዱ እንደምትሆኝ ይገምታለሁ ደብራኔ። እስቲ ስለዚህ ሰላማዊ ሰልፍ ማስረጃንና በዛው እንግዲህ ለእያንዳንዳችሁ አንድ ደቂቃ ሁለት ደቂቃ ሰጣችሁና ማጠቃለያችንን በዚሁ እንጨርሳለን። ያው በጣም አመሰግናለሁ። እንግዲህ ሰላማዊ ሰልፍን ወይም የድጋፍ ሰልፍ ያዘጋጀ ነው በፊታችን ባለው ወይም ሰኞ ማርች 1 እንደዚህ ሀገር አቆጣጠር 9 ሰዓት ከጧቱ 9 ሰዓት ነው። ቦታውም የተለመደው የስቴት ዲፓርትመንት ነው። ዋናው የሰልፉ አላማ ምንድነው? እንግዲህ እንደሚታወቀው በዚህ በዲያስፖራ ኡነተኛው ገጽታ ኡነተኛ አገር ውስጥ ያለውን ገጽታ የማያመላክት የተለያዩ ውሸት የተሞላበት ክህደት የተሞላበት አሸባሪነትን የተሞላበት የተለያዩ እንቅስቃሴ በሚዲያውም እየተካሄደ ነው። እኛ ደግሞ እንደዛ አገር የዛ አገር ነጻነት የዛ አገር ህልውና የሚመለከተን የሀገሪቷ እንደ ሀገር መቀጠል የሚመለከተን ከተለያዩ የፖለቲካ ድርጅት ከተለያዩ እምነት ከተለያዩ ብሔር የተወጣጣን የኢትዮጵያን አንድነትና ነጻነት የምንደግፍ ያዘጋጀነው ሰልፍ ነው ማለት ነው። ይሄ አላማው ዋና የኢትዮጵያ መንግስት የህዋት ሀገር ማፍረስን ለማክሸፍ የወሰደውን እርምጃ ለመደገፍ እንግዲህ የህዋትን የታገለነ በብዛት የህዋትን ክፋት የምናቀ ሰዎች ነን። ክፋቷን ዱላዋን ቀምሰን ለረጅም አመት የታገልን በዲያስፖራም ለረጅም አመት ሰዓቱን ለመቃወምና የታገልን የሆን እንደ ኢትዮጵያና ኢትዮጵያዊነት አንድ ላይ የመጣን ሰዎች የኛ ትግል ውጤት ዋናው የህዋትን ስርዓት ማክሸፍ ነው። ይሄ ስርዓት ደግሞ እኛ ያለን በህይወት ያለን
ከሽፎ አይተናል። ይሄም ደግሞ የመደገፍ ግዴታ አለን ማለት ነውና አንዱ እሱን የተመለከተ ነው። ሌላው ደግሞ እንደሚታየው እና እንደሚታወቀው ኢትዮጵያ የአባይ ግድብን በመገደብ ሂደት ላይ ናት። ይሄም ደግሞ ዋናው ጥቅሙ የህዝባችንን የድህነት ቁንጮ በጣም የሚቀርፍ ነው፣ አስፈላጊ ነው ብለን የምናምን ነው። ግን ይሄ ሂደት ቶሎ እንዳይሳካ የግብጽና የሱዳን መንግስታት መሰላክል እየሆኑ ነው። ይሄ የኢትዮጵያን ከድህነት ለመውጣት የምታደርገውን እንቅስቃሴና እንደገና ደግሞ የተፈጥሮ ሀብቷን የመጠቀም መብት እንዳላት የአሜሪካ መንግስት የኛ ተወካዮች እንዲደግፉ የመጠየቅ ነው። ሌላው በአሜሪካና የአሜሪካ መንግስት ሱዳን እንደሚታወቀው በጎንደር አካባቢ ወይም በሰሜኑ የሀገሪቷ ክፍል ጦሯን እንዳሰፈረች እና በዛ በኩል ችግር እንዳለ ይታወቃል። ያ ደግሞ የሀገር ሉዓላዊነት የመዳፈር ስለሆነ ይሄ ደግሞ ዞሮ ዞሮ የኢስት አፍሪካን አየር የመበከል እንዳይሆን ካሁኑ በተለይ አሜሪካ የኢትዮጵያም የሱዳንም የግብጽም ዘመድ ናት ወይም ደግሞ ጥሩ ግንኙነት ያላት ሀገር ስለሆነ ይሄ ወደ ከፋን የሱዳንና የኢትዮጵያ ጉዳይ ወደ ከፋ ሂደት ውስጥ እንዳይሄድ የአሜሪካ መንግስት ጣልቃ እንዲገባ እንዲያስቆም የመጠየቅ ነው። እንግዲህ እኛ የምንጠይቀው መንግስታችንን ነው የምንጠይቀው፣ እኛ የመረጥናቸውን ተወካዮቻችን ነው ማለት ነው። ሌላው ደግሞ ምንድነው የተጠበቀ የነበረው አሁን በነሱ ወይም በዚያ ሀገር አቆጣጣ ጁን ወይም ሰኔ 5 የኢትዮጵያ ውስጥ ለመጀመሪያ ጊዜ ከለውጥ በኋላ ምርጫ ይካሄዳል ተብሎ ኦሬዲ ተወሰነዋል ማለት ነው። ቀርቦ ስለተወሰነ ይሄ ምርጫ ፍትሃዊ እንዲሆን፣ ይሄ ምርጫ በገለልተኝነት እንዲካሄድ የሚያስፈልጉትን ሀገሪቷ ካላት በህግ ማስከበር ላይ አቁሟን የተወሰነ አቁማ ተዳክመዋል። በመፈናቀሉ ብዙ ነገር ብዙ ችግር ውስጥ እየወጣች የመጣች ሀገር ናት እና ከዛ ወጣ ወደ ዲሞክራሲ እንድትሄድ ዲሞክራታዊ የሆነ ምርጫ እንዲሆን እንድታደርግ እንፈልጋለን። በዚህ ላይ ጉልበትም ያስፈልጋታል። አሜሪካ ደግሞ በምርጫውንም ሆነ በሁሉ ነገር ጉልበቱንም ስላላት በሀገራችን እኛ ልክ እዚህ ሀገር በነፃነት የፈለግነውን መርጠን የፈለግነውን በገንዘብ የፈለግነውን የፖለቲካ ድርጅት በገንዘብ አግዘን በነፃነት እንደምንኖርና እንደምናደርግ የትውልድ ሀገራችንም ያንን እድል እንድታገኝ አሜሪካ ባላት ጉልበት ባላት ልምድ እንዲያግዙ ያንንም የመጠየቅ ነው ይሆናል። ሌላ ደግሞ ምን አለ የዓለም የጤና አስተዳዳሪ ሆኖ ባለው ስልጣን የኢትዮጵያን ገጽታ የኢትዮጵያን እርስ በርስ ውስጥ ያለውን ባለው ስልጣን ተጠቅሞ ዶክተር ቴድሮስ አድሃኖም ገጽታዋን በሚያዛባ እውነትን በሚያዛባ ዓለምን እያወናበደ ነው። ትልቅ የዓለም የሄልዝ ጤና የአላፊ ሆኖ ያ ሰው ያለበትን ፖዚሽንም ያልጠበቀና ለዓለም ያልሆነ ኢንፎርሜሽን ሰጥቶ ዓለምን ያወናበደ ስለሆነ ይሄ ሰውም በሚያደርገው የሚስ ኢንፎርሜሽን ተጠያቂ እንዲሆን እሱም ደግሞ በራሱ በኩል የሚያደርገውን የሀገርን የህዝብን ግጭት የሚያደርገውን ሁሉ ካለበት ፖዚሽን ጋር ስለማይሄድ ተጠያቂ እንዲያደርጉት እንዲጠይቁት። ይሄን እና እንግዲህ ዋናው ብዙ ናቸው፣ አላማው ብዙ ናቸው። ችግሩ አንኳር አንኳር ይሄ ነው። እኔ ዋሽንግተን ዲሲ እና አካባቢ ያው ብዙውን ጊዜ ለተቃውሞ ብዙ አመት ሰርተናል። አሁን ደግሞ ከተቃውሞ ራሱ ስለ አገር ድጋፍ መቀየራችን ይሄ ራሱ ለውጥ ነው። ይሄን ለውጥ ደግሞ እኔም አለሁበት እኔም አድርጌያለሁ የሚል በሙሉ ዋሽንግተን ዲሲ እና አካባቢው በቅርብ ያሉት ስቴቶች ሁሉ መጥተው
እንዲሳተፉበት ጥሪውን እናቀርባለን ማለት ነው። በዚህ መቃጣሚ እድሉ ስለተሰጠኝ አመሰግናለሁ። ከሰላማዊ ከተቃውሞ ወደ ድጋፍ ተላለፋችን ለዲያስፖራም ትልቅ ለውጥ ነው። መታችሁ የለውጡ ተቋዳሽ እንድትሆኑ ሁላችሁንም በአዘጋጆቹ ስም ጋብዛችኋለሁ፣ ጥሪ አቀርብላችኋለሁ ላለው አመሰግናለሁ። እሺ አድሊደት የመጨረሻ እኔም የመጨረሻ ማለት የምፈልገው በኢትዮጵያ ጉዳይ ላይ የኢትዮጵያ ሕዝብ በጣም ብዙ እየተሳተፈ ስለሆነ በጣም ደስተኛ ነኝ። በጣም ደስ ይላል አገር ጥሪ በሚደረገበት ጊዜ መሳተፍ፣ ሰልፍ መውጣት ቢሆን ወይም ደግሞ ድምጻችንን በሌላ መንገዶችን በማሰማት እየተባበረን በመስራት አገራችንን መጠበቅ የሁላችንም ግዴታ ነው። አገር እኔ እንደማየው ውለታው የማያልቅ ውለታው የማያልቅ ብዬ ነው ማያት። ሁሉ ጊዜ በአገራችን በኢትዮጵያ ሁሉ ጊዜ ደስተኞች ላንሆን እንችላለን። አንዳንድ ጊዜ ደስተኞች እንሆናለን፣ አንዳንድ ጊዜ ደስተኛ ላንሆን እንችላለን። ግን ከሀገር ጋር ፍቺ የለም፣ ከሀገር ጋር መለያየት የለም። ለየትም ዓለምን ብንኖር የትም ሀገርን ብንሄድ ሁሉ ጊዜ ያ አይደንቲቲያችን ነው፣ ያ ማንነታችን ነው። እና ያለንን ችግሮች ያለንን የተለያዩ የፖለቲካ አመለካከቶች ሁላችንም የምናስተናግድባት አገር የምንገነባው በክብር በመከባበር የሁላችንንም ህይወት እኩል በማየት መብቶችን የሁሉም ሰው መብት እንዲከበር በማድረግ እና ያንን ሁሉ ነገር ደግሞ የምናደርገው መጀመሪያ አገራችንን በመውደድ ነው። ስለዚህ እንዳንድ አገር ወዳድ ለሁላችንም ያለኝ መልእክት ቢኖር መጀመሪያ ኢትዮጵያን እናስቀድም፣ ከዛ በኋላ ደግሞ ለምንፈልገው ነገሮች እየተጋን በክብር እንስራ ነው የምለው። አመሰግናለሁ። አመሰግናለሁ። ኢንጂነር ጋሻው። ኦኬ ቴንክ ዩ። እንግዲህ አሁን እንደሚታወቀው አሁን ዩናይትድ ስቴትስ ኦፍ አሜሪካ ውስጥ አዲስ አድሚኒስትሬሽን ያለው አዲስ ፕሬዚዳንት ተመርጦ ወደ ቢሮ ገብቷል። የራሱን ካቢኔ ያዋቀረ ነው ከስቴት ዲፓርትመንት ጀምሮ በየቦታው ማለት ነው። እና በተቃራኒው ደግሞ ስፔሻሊ ወደ ስቴት ዲፓርትመንት በጣም ከፍተኛ የሆነ ሚስ ኢንፎርሜሽን እና በጣም የኢትዮጵያ መንግስት የሚከስ ሀገሪቷን በአጠቃላይ ክብሯን የሚያዋርድ በጣም ብዙ አይነት ክሶች እየቀረቡ ስለሆነ አንደኛ ያንን ሚስ ኢንፎርሜሽን እና የውሸት ፕሮፓጋንዳ ክሊር ለማድረግ ይህ ሰልፍ በጣም ወሳኝ ይመስለኛል። እንደውም በዚህ አጋጣሚ አንድ በነበረው ኢንፎርሜሽን ያው በጣም ኮንፊውዝድ የሆነ እና ብዙ አይነት ክስ ነው ወደዛ ቢሮ እየገባ ያለው። ያው አንደኛው የቲፒኤልኤፍ ነው፣ ሁለተኛው ደግሞ ከኦሮሞ ኮሚኒቲ ውስጥ እዚሁ ስቴት ዲፓርትመንት የሚገባ አለ፣ ሶስተኛው ደግሞ የኢትዮጵያን ኢንትረስት እናስከብራለን፣ ኢትዮጵያን እንፈልጋታለን፣ ግን ይህም መንግስት አንሱልን ደግሞ እያለ ለስልጣኑ ሲል ደግሞ የአሜሪካ መንግስትን እየጠየቀ ያለ ግሩፕ አለ። በጣም ግራ የገባው ብዙ አይነት በአጠቃላይ የኢትዮጵያን ናሽናል ኢንትረስት የሚያዋርድ እና የሚነካ ነገር በጣም በከፍተኛ እንትን እየገባ ስለሆነ ትክክለኛ ኢሜጅ ለአሜሪካ መንግስት ለመግለጽ እና ትክክለኛ ኢንፎርሜሽን ለመስጠት ይህ ሰልፍ በጣም ወሳኝ ይመስለኛል። ቴንክ ዩ በጣም። እሺ ሁላችሁንም በጣም አመሰግናለሁ። አደ ሊደት፣ አደ ብራኔ፣ ኢንጂነር ጋሻው፣ እኔ ቶሌራ ከካናዳ ለነበረን ቆይታ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። አሜን።